Addis Asrasman'ın sabahı. Yih yaddis asrasmint sabazetin yegirge mastawshanow. Hakim Mammo Hayley. Yemisat utin yebalawi hikkimna medhanit fawashinnet. Bemet tamamen wedersachow lehikkimna yemimatu. Bebezubbet asrazetin sidisasabat tametamret. Andit set gibbyachown raggetaj. Seti yoa yeazatmem. ፈጽሞ አረጋግቶ የሚያስቀምጣት አልነበረም ቀልቧሊን እሳት ከወዲያ ወዲህ የሚያወራጫት እሳት በገላዋ ላይ እየፈሰሰ የሚያስጮሃት ነበር ያዛት በሽታ ጩሂ ጩሂ የሚያስበል ሁለመናዋን በነፈረ እሳት የሚያቃጥል የቁስል አይነት ነበር ቁስሏ የሰውነቷን መልክ ቀይሮታል ቁስሏ አሁንም አሁንም እከኪኝ ይላታል ይሁን እንጂ እንኳን ሳካው እጆቿን ወደ ሰውነቷ በላከችበት ቅጽበት ሰውነቷ በሙሉ የነደደ ያህል ያቃጥላታል ሐኪም ማሞም ሁኔታዋን ከውጫይተው ቅድሚያ ሰጥተው እንድትታከም ጠሯት እያንዳንዷ ደቂቃ የጣር እያንዳንዷ ትንፋሽ የመከራ የሆነባት እድሜዋ በሰላሳ መጀመሪያ ውስጥ የምትገመተው ሴት ከሐኪም ማሞ ፊት ቆመች እሳቸውም አስቀድሞ ለሁሉም ህሙማን እንደሚያደርጉት ፈገግታና መጽናናትን እየመገቡ ከየት እንደመጣች ሲጠይቁ ሴትየዋም ረጅም ርቀትን አቆራርጣ ከሞያሌ መምጣቷን ነገረቻቸው ሐኪም ማሞ ስማቸው ሞያሌ ጫፍ መድረሱና ሰዎችም እሳቸውን ፈልገው መምጣታቸው ደስታቸውን እጥፍ ድርብ አደረገባቸው ሁሌም እንደሚሉት በማንኛውም ደቂቃ በስራ ገበታ መገኘት እንዲህ አይነት ህሙማን ሲመጡ ሐኪሙን ማጣት እንደሌለባቸው ስለሚገባቸው ነው ሐኪም ማሞ ህክምናቸውን በሚያከናውኑበት ወቅት ታካሚውን እያጫወቱ ስለመጣበት አካባቢ ስለቤተሰቡ ስለስራውና ስለሌላ ጠቃሚ ጉዳዮች እያዋዙ በመሆኑ ሴትየዋም የሚያንገበግባትን ህመም ለደቂቃዎችም ቢሆን ይታገስላት እንደነበር ሴትየዋን ባስታወሱ ቁጥር ይናገራሉ ህመምተኛዋን ልብሶቿን እንድታወልቅ አደረጉና ሰውነቷን ተመለከቱ በርግጥም በሴትየዋ አገላ ላይ ከዚህ በፊት አይተውት የማያውቁትን አይነት ነገር አስተዋሉ የሴትየዋ አገላ ከግራ ዳሌዋ ጀምሮ ጎኗን ይዞ ሽንጧን አካሎ እስከ ጡቶቿ ስር ድረስ ንፍር ብሏል በክምና ሰዎች አነጋገር ምርቀዛው በከፍተኛ ሁኔታ ገላዋን ጎርቶታል ሐኪም ማሞም ገላዋ ላይ አንድ እንግዳ ነገር ለማስተዋል ቻሉ በገላዋ ላይ የተጋደመ መስመር የሚመስል ነገር አለ ከግራ ጎኗ ጀምሮ ጡቶቿ ስር ድረስ የዘለቀው ቁስል ያመረቀዘውን ትኩር ብለው ሲያዩት ጭራ የመሰለ ቅርጽ ሰርቷዩት ቁስሉ ደግሞ እንደ አልማዝ አብረቅራቂ መልክ አለው ያዩትን የጭራ ቅርጽ ደግመው ደጋግመው አጤኑት በትክክል ጭራ ይመስላል እሳቸውም ያመረቀዘውን ጎኗን መሸፈን ሽንጧን ማዳረስ ሲቻለው ለምን እንዲህ አይነት ቅርጽ እንደሰራ አልገባቸውምና የጭራ ቅርጽ ያለው አዲስ መሆኑን ልባሉ ሐኪም ማሞ ከመምተኞቻቸው ጋር በምርመራው ሰዓት ጥያቄዎቻቸውን በቀጥታ ብቻ አይሰነዝሩም ህመምተኛው ዘና እንዲል የመዳን ተስፋ እንዲሰማው በሽታውን አቅልሎ እንዲመለከተው የሚያደርጉበት መንገድ አላቸው ከበሽታው ወጥ ያለ ጥያቄ በመሃል ጣል በማድረግ የሚፈጠረውን ውጥረት
ያረግባሉ። እናም ሴትየዋን ከሩቅ ሀገር በመምጣቷ መደሰታቸውን ገልጸው ስሟ ማን እንደሚባል መዝገብ ሳያዩ ጠየቋት። ስሟ አልማዝ እንደሚባል ነገረቻቸው። በዚያው ሰዓት የሴትየዋን ስምና በገላዋ ላይ የሚታየውን አዲስ የህመም ሁኔታ አገናኝተው አልማዝ ባለጭራ ብለው መዘገቡት። አልማዝ ባለጭራ የሚለው ስያሜም በዚያው ቅጽበት ለአዲሱ በሽታ መጠሪያ ሆነ። ወይዘሮ አልማዝ የሰውነቷ ቁስል እንዲያ አስፈሪና አሁንም እያቃጠላት የመከራዋን ሰዓት ሲያራዝም እከኪኝ እከኪኝ እያለ ደቂቃዎቿን የጭንቅ ሲያደርግባት ብዙ ቆይታለች። ሐኪም ማሞ ለእንደዚህ አይነቱ ቁስል መፍትሄ የሚሆናቸው መድኃኒት እንዳላቸው አልተጠራጠሩም። ወዲያው ለዚሁ በሽታ የሚሆን መድኃኒት ፈጥነው ቀመሙላት። ማሞ ከደበላ ጨርቅ የተዘጋጀ እንደ ቱታ የሚለበስ ልብስም አዘጋጁላት። ቀጥለው አሳ ዘይት፣ ኤክታሞል፣ ድኝና ሌሎች ቅጠላቅጠሎችን አንድ ላይ ቀቅለው ቱታውን በዚያ ነከሩትና ቀቀሉት። በማስከተልም በአንድ ላይ አድርገው አለበሷት። የተቀመመው መድኃኒት በለበሰችው ልብስ ደርጎ እንድትለብስ ከተደረገ በኋላ በአፍ የሚወሰድ ፈሳሽ መድኃኒት አዘጋጅተው ለአምስት ቀናት ጠዋት ማታ እንድትወስድና ከአምስት ቀናት በኋላ ተመልሳ እንድትመጣ በመንገር እንደምትድን ተስፋ በመስጠት ሸኟት። ወይዘሮ አልማዝ በጥፍሮቿ እየፎከተች ባከከች ቁጥር እየጮኸች ወራትን አሳልፋ የሐኪም ማሞን ዝና ሰምታ በፊታቸው ከቆመች ድፍን አምስት ቀናት ተጠናቀው በስድስተኛው ቀን በቀጠሮዋ ሰዓት መጣች። ጻረሞት የመሰለው መልኳ የደም ግባት ወዝ ሽው ብሎበታል። ከዓይኖቿ ውስጥ የሞት ጨለማ ስፍራውን ለቆ የሕይወትና የተስፋ ብርሃን ቦግ ብሎ እየበራ ነው። ሐኪም ማሞ ዘንድ ቀርባ ቁስሉ ተገልጦ ታየ። ማሞ እንደገመቱት ቁስሉ ደርቋል። በሰውነቷ ላይ የተጋደመው ጭራ እርግፍ ብሏል። የወይዘሮ አልማዝና የሐኪም ማሞ ደስታ ወሰን አልነበረውም። ወይዘሮ አልማዝ ተጨማሪ መድኃኒት ሳያስፈልጋት በአምስት ቀኑ ሕክምና ብቻ ዳነች። ወይዘሮ አልማዝ ሕክምናውን ከጨረሰች በኋላ የደስታ እንባዋን እየረጨች በብዙ ምስጋናና በብዙ ደስታ ወደ መጣችበት አመራች። በአርበኝነታቸው ለኢትዮጵያ ዳር ድንበር መከበር ተሰልፈው ተዋድቀዋል። በጀግንነት ታሪክ ሰርተዋል። በባህላዊ ሕክምና ደግሞ ወገንን አገልግለዋል። ሐኪም ማሞ ኃይሌ ዛሬ በሞት ቢያልፉ የሰሯቸው ሥራዎች ግን ሁሌም ታሪክ ሆነው ይነገራሉ፣ ይታወሳሉ። እርሶ አርበኛ የባህልም አዋቂ ሐኪም ነበሩና ሁሌም እናስታውሶታል። በሰላም ረፍትን አገኙ። ሐኪም ማሞ ኃይሌ። ውድ ቤተሰቦቻችን፣ በአንዱዓለም አባተ ያጸደ ልጅ ተሰናዳውን የአርበኛና ሐኪም ማሞ ኃይሌ የሕይወት ታሪክ የሚለውን መጽሐፍ እንድታነቡት ጋብዘናችኋል። ብዙ ታሪኮችን ታገኙበታላችሁ። እንዴ ምን ቀጠሮ አለ? ይህማ መጽሐፍ መነበብ አለበት እንዳላችሁ ገምተን እኛም አመስግነናል። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። ቤተሰብ ሁኑን፣ እናመሰግናለን። የሰሙትን ታሪክ ለወዳጅ ዘመዶ ያጋሩ፣ በመልካምነቶ እጅ ነስተናል። እርስዎም ይህን ታሪክ ሰምተው ዝም እንዳይሉ የጣት ምልክቷን ነቅ ያደርገዋል። ስላደረጉም እናመሰግናለን፣ እጅ ነስተናል። በቀጣይ ታሪክ እንገናኛል። አዲስ 1879